ሩሲያ ቻይና ህንድ ብራዚል ና ደቡብ አፍሪካ የመሰረቱት ብሪክስ የተሰኘው ጥምረት ዛሬ ላይ ከፍተኛ ተጽዕኖ ፈጣሪ እየሆነ ነው በህዝብ ብዛትና በኢኮኖሚ ድርሻውም አለም ላይ ከፍተኛ የሚባልም ጭምር ነው ይህ በፍጥነት እያደገ ያለ ጥምረት አስቀድሞ ደቡብ አፍሪካን ሳያካትት መደበኛ ባልሆነ ስብስብ የነበረ ቢሆንም በፈረንጆቹ 2010 ላይ ደቡብ አፍሪካን በማቀፍ ብሪክስ በሚል ስያሜ ብቅ ያለ ጥምረት ነው በዚህ ጥምረት ውስጥ ለመካተት በርካታ ሀገራት ጥያቄ ቢያቀርቡም ኢትዮጵያን ጨምሮ ስድስት ሀገራት ተቀባይነትን አግኝተዋል በዘንድሮ የደቡብ አፍሪካ የብሪክስ ጉባኤ ላይ እየተሳተፉ የሚገኙት ጠቅላይ ሚኒስትር አብይ አህመድ ይህም እድል ጠንካራ በሆነ የዲፕሎማሲ ጥረት የተገኘ መሆኑንም ገልጸዋል ኢትዮጵያ ባለፉት ጥቂት አስርተ ዓመታት ከተመዘገቡ ትላልቅ ዲፕሎማቲክ ድሎች አንደኛውና ዋነኛው ሊባል ይችላል ዝም ብሎ መግባት ሳይሆን በእያንዳንዱ ክራይቴሪያ በኢኮኖሚ እድገት በፖፕሌሽን በአለም በመደመጥ አቅማችን ወደፊት ባለን ተስፋ በአፍሪካ ውስጥ ትልቅ ተደማጭነት ያላት ሀገር ናት እሷን ጥለን አፍሪካን አካተትን ማለት አንችልም የሚል ድምዳሜ የተደርሶ ጭምር ስለሆነ የገባ ነው ግሩፕ ውስጥ መቀላቀላችን ብቻ ሳይሆን በግሩፕ ውስጥ አባላት ያለን ተደማጭነት እና ያለን ግንኙነት ጠንካራ እንዲሆን አድርጓል ይሄ በጣም ትልቅ ድል ነው ለመላው ኢትዮጵያ ህዝብ እንኳን ደስ ያላችሁ እንኳን ደስ ያለ ትፈልጋለሁ ይቀጥላል ኢትዮጵያ በተደጋጋሚ እንዳልኩት ትበለጽጋለች የአፍሪካ ፓወር ሃውስ ትሆናለች በአፍሪካ ውስጥ ትልቅ ተደማጭነት ካላቸው ሀገራት ትሆናለች ባልገባንባቸውና መግባት በሚገባ መድረኮች ሁሉ እየተሳተፈች ድምጿን ከሀገሯ በላይ በሀጉር ደረጃና በአለም ደረጃ የምታስደምጥ ሀገር ትሆናለች በውስጣችን ጥቃቅን ችግሮች አሉ ያልገቡን ነገሮች አሉ እነሱ እየገቡን እየተፈቱ አንድ የሆን እየተደምር ታላቋን ለልጆቻችን የኩራት ምንጭ ሆንቹ ኢትዮጵያ መፍጠር ይኖርብናል ጉዞችን ይህን የሚያመላክተው ኢትዮጵያ በብሪክስ እንድትካተት ያስቻላትም እንደ ሀገር እየተመዘገበ ያለ እድገትና ተደማጭነትም በምክንያት እንተቀምጦል አንደኛ ኢትዮጵያ ስትመረጥ ታሪኳ የህዝብ ዛቷ በተለይ አሁን በአለም ላይ ከፍተኛ እድገት እያመጡ ካሉ አገራት ጥቂት ሀገራት መካከል አንዷ መሆኗ በእነዚህ ሀገራት ስለታመነበት ነው ኢትዮጵያ ውስጥ ያለው የግሪን ሌጋሲ ግሪን ኢነርጂ በአግሪካልቸር ራስን ለመቻል እየተደረገ ያለው ጥረት እንዲሁም አጠቃላይ ጂዲፒ እድገት በአለም ላይ በቁጥር ከሚጠቀሱ ከፍተኛ እድገት ካመጡ ሀገራት አንዷ በመሆናችን ኢትዮጵያ የመደመጥ አቅሟ እያደገ በመምጣቱ ኢትዮጵያን ማስገባት የሳውስ ሳውስ ኮኦፕሬሽኑን እውን ያደርገዋል የሳውስ ሳውስ ኮኦፕሬሽኑ ኢትዮጵያ በሌለችበት ሙሉ አይሆንም በሚል አብዛኛው ባላቸው የጂዲፒ አቅም ከፍ ያሉ ሀገራት የተወሰዱ ቢሆንም ኢትዮጵያ ባላት ፕሮስፔክት ባላት የእድገት ተስፋና አጠቃላይ ሂደት ለመመረጥ በቅታለች ብዙዎች ለመካተት የሚፈልጉበት መድረክ ነው በብዙ ትግል በብዙ ንግግር የተገኘ ድል ነው ጠቅላይ ሚኒስትር አብይ አህመድ ለዚህ እገዛ ያደረጉትን ሁሉ አመስግነው በሁለትዮሽ ግንኙነትም የተለያዩ ትብብር ስምምነት ማድረጋቸውንም ተናግረዋል ቻይናን በብዙ እናመሰግናለን ከፍተኛ እርዳታ አድርገውልናል ህንድን በብዙ እናመሰግናለን ራሻን በብዙ እናመሰግናለን ብራዚልና እንዲሁም ሳውዝ አፍሪካን አብዝተን እናመሰግናለን ከሁሉም ጋር በነበረን ንግግር የኢትዮጵያ የብሪክስ ፋሚሊ አባል መሆን ለአፍሪካም ለሳ ሃውስ ኮኦፕሬሽንም በአለም ላይ ባላት ዲፕሎማቲክ አቅምና የመደመጥ አቅምም ወሳኝ መሆኑን አምነዋል ከዚህም ባሻገር ፕሬዚዳንት ሺጋ በነበረን ውይይት የሚቀጥለው አመት እዳ ክፍያ አጠቃላይ የእዳ ማሸጋሸግ ሥራ ስኪከናወን ድረስ ለአንድ ዓመት ፎይታ ሰጥተውናል የብዙ ትብብር መስክ ስምምነት አድርገናል ያም በጣም ትልቅ አቺቭመንት ነው ዛሬ እንደሰማችት ከጠቅላይ ሚኒስር ሙዲጋ በነበረን ስብሰባ በሳይንስና ቴክኖሎጂ በወታደራ በንግድ እና በኢንቨስትመንት አብረን ለመስራት ተስማምተናል ብሪክስ ከኢትዮጵያ በተጨማሪ አርጀንቲና ግብፅ ኢራንና የተባበሩት አረብ ኤሚሬቶችን እንዲሁም ሳውዲ አረቢያንም በአባልነት እንዲታቀፉም ይሁንታን ሰጥቷል